No. አትወዱንም? አንተ አባት ስራ ተፈረሰ። ድግምት ተምሮ እንዳንተው ስራ እንደ ቀን ስራ እንዲሰራ አረፈ። ቤተሰቦቹም ጣሉት። አሁን ምንድነው የፈለከው? በሆዱ ይሻላል። እሷት ሞት ምን ይብር ያለቀ? አሁን ምን ልታረጋ ነው የፈለከው? ለላት ነው ፈቅርኩ ነው ባያግራ ለካ ነው ካንዴ ያለ የጥንቆላ መንፈስ እስርስር አርገ ተቀመጠ። ሌላ መተታል ድግምታል በኢየሱስም አንተ መተት እዚህ ጋር ድግምት አለቃ ነኝ የሚሉ ሁለት መናፍስቶች በገዳም ነው መኖሪያ ይላል ነውጣ በኢየሱስም በኃይል ጮኸ። አትችልኝ የጌታ መንፈስ ከኔ ጋር እህ ደም ጠጪ መንፈስ ነው የሚገርም ደም የለመደ መንፈስ ና ና አባነኝ ከዘር የመጣው ከዘር የመጣው እዚህ ጋር የድግምት መንፈስ አለ። ጭንቅላት አስሮ የተቀመጠ የድግምት መንፈስ አይምሮ ላይ ተደግሞ ነው በቡና ነው ተሰራው ይለኛል ቡና ውስጥ አርጎንስ ናውጣ ናውጣ ታዘዘንታ ልጋላት ልጋላት አይ ጌታ ልባርካችሁ በሄዳችሁበት አጋንንት እንዲዋረድ አሜን። ተቃጠል መጣው ለያከለ ምንድነው እንጣላችኋለና እኛ አዋ በጣም ነው እንጣላችሁ አትወዱንም እስቲ ያቸው ያቸው እስቲ ያለማ ያቸው ያዝና አንተ አባት ስራ ተፈረሰ። ዳይ ነግሬሃለሁ ቀብር ነው ምንድነው አሁን ስራ ፈርሷል አትገላት ተዋረደ። በኃይል ሶስት ጊዜ ጮህ ነው አንድ ይቀራል ማነ ድግምት ምን አረከው ተምሮ እንዳያውቅ ስራ እንደ ቀን ስራ እንዲሰራ አረኩት። ቤተሰቦቹም ጣሉት። ባለቤቱም ተውጭ የመጣችውን ብር እህቷና ባልየው እንዲከለክሉት አረኩ። እጁን ባዶ አስቀረውት። ብሩን አስበላኸው? ትምህርቱን አስቆምከው? አስቆምኩት። አሁን ስራ ፈረሰ እኮ ካንያና ነማዳ ይሄ ሰው እንደገና ይወለዳል። ምን ፈለከው? ምን ፈለክ? ትላንትና ጀምሬ በሆዱ ይሻላል። ሆዱን ያመንኩት አስጨንቀዋለሁ። ወደዚህ ሲመጣ ፈረደብን። ፈረደባችሁ? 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 ለባርካ አስፓልት ላይ ጣላቸው። አስፓልት ላይ አጋርን ታዋርድ። ለባርክ ለባርክ ዘመዶችን ምሳ ጠርተ ነጻውጣቸው። አይበቃ ይበቃኛ ይበቃ ሶስት እጩ ነውጣ ሂድ ዳይ አንድ ሂድ ና ቀናበል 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 ማን ነው ስም? ቴዲ ነው።
تيدي ندي متى زاري بجي بي اس اي نبره بقى ساي ودزي اندما طغفا فينا متطبع غطامي قنا بلين قنا سنت عمت اسكركرك 12ኛ ጨርሽ ነበር በቃ እንደውን ነው ነብኝ ቀረ ገንዘብን ባለቤት ዘመዶች ከለከሉ አዎ ባለየውና ሚስትየው አከለከሏት አንድ ልጅ ወልዳልኛለች አሁን ምንም የለንም በቃ እጃችን ላይ አካውንቴ ላይ ራሱ 1500 ብር ብቻ ነው አሁን ከሷ ላይ ሁሉ አጥፋፍቼ ነው የመጣው ይሄን ሁሉ የበላብህን ዛሬ እግዚአብሔር እዚህ በልቶ አሜን ነጻውታ አሜን በረከተም ይተፋል አሜን ኑሮም ይቃናል አሜን ተባረክ አሜን ሞትም እኔ ብር ያለቀ ጭራሶ ያን ይዛለች ጭራሶ ያን ይዛለች ዘያኑ ደስያ ኖራት እኔ ማጨርሻን ነበር እኮ ያለትና ያለኝ ለፍርትም ለማለት ፈለኩ አሁን ምን ልታረጋ ነው የፈለከው ለገላት ነው መቻሰም ለለባትም በቅርቡ ነው በቅርቡ በቅርቡ ነው ባያኪራ ደጋ ነው እስቲ አንዴ ስራ ፈረሰ በሉ ለተንብ ያናንዳችሁ ቤት ሰይጣን ያሰባቸው አደጋዎች ፈረሱ አሜን ሌላ ወሬ አልፈልግም አትንካኝ ያለው አትንካኝ በል ሂድ ሶስቴጩና በሃይ በሃይ የመጨረሻ ሂድ በኢየሱስ ይህንን ቪዲዮ እስከመጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን በተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከመሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በሚተመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጣው ምንም ያካውንቶቻችን ስጦታችሁን መስጠት ይችላልላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ ጄፒኤስ ቲቪ ወርልድ ዋይድ